የት ጋር አልከ? እዚህ ጋር አልከ? ያማስ ነው ያማስ ነው ችግር የሲስተር ባል ነው ደወለ። ታዲያ እኔ ምን አልኩኝ? ያልኩት ነገር አለ? ሁሌም ይደውልሽ ሱሎ ሌላም ይደውልሽ ሰው አለ እኮ። በልቶ ለማንኛውም ነገር ፊልድ ስለሚወጣ እንዳልላት ሊያስተውሰኝ ነው ደወለ። የሚሆን ነገር ፍሪጅ ውስጥ አለ። አሙቀ ብላሽ። እሺ። ሰላም። ነገ ትጃሻል? ሲስተር መርዳት የለም። በዛ ላይ ደግሞ ነገ ጧት ልጅቷን አስከትባል። እሺ? እሺ። ደህና አይደል? እሺ። ኦኬ፣ በቃ ልሸኝሻ። ታድና። ወይ ግን እጅ ነው ስራ ይልስራ። ይሻላል። ይሻላል? እሺ፣ ደህና አይደል?
አሌክስ ባድን አንተ ምን አገባ? ተረ አስራራ ማለት ነው? አሁን ለማንኛውም እኔ ደውልኩት ሁለተኛ አይኔን እንደማታያት ልነግር ነው እሺ? አመሰግናለሁ። ወራጅ ባላላት ሄደች አሁን እኔ ምሆን ስንቱ በተቆጣ እንስራ ሆነና ከዳሌ ባወጣ እንስራ ሆነና አረ ልጅቷ አይለችም ጌታው እርሷ ነዋት እንዴ ባሳዳሪዋ ስልክ ነው አይደወለችው እኔ እኮ ሚስ ኮል አርግልኝ ይባል ውርጋት ሴታው ሰውዬ ያማሃል እንዴ ያቺ ምን ነው በጣቱ እንትን ይሄ ቁርስ እኮ ቁርስ ፍሪጅ ውስጥ አርጌላለሁ አላልኩም እንዴ አዎ እንትን ትንሽ ቀዝቅዟል እሺ ና ቁርስ ብላ በቃ ማታ እንገናኛለን አንተሽ ቸኩላል ነጻነትን አቅርብልኝ አላውቃትም ማጠገብ የለችም ማለት አሰማም እንዴ ብታቀርብልኝ ይሻላል አንተ ሰውዬ ነጺ ነጺ እንደዚህ ትጨክኝብኛለሽ ነጺዬ እንደዚህ ነጺ እኔ እኮ ነኝ ቢታ እኮ ነኝ ነጺ አዳ ያለሽ ነው የምታሰሩው አሉ። ጋሽ ቢተው ያራዳ ልጅ ይሺ ሰዋስ 50 ሰው ግምዝ ወንጨማቂ አንበሳ ገዳይ እዚህ ቆማችኋል? አዎ አዎ ቆመናል። ምን ነው ባለፈው ስራ አስገብቻችኋል ነበር? ጋሽ ቢተው መኪና ጠባ ስራ አይደለም መኪና ጠባ ስራ የተሆነ ቆየት ይደረሳል። ከየት ተነስተን የት እንደደረስ እነግራላችሁ የለ እንዴ? ሱማ ልክ ነው። ይሬድ ያንድ ማጥረቁ ወሎን ኩንዱ የባህል ይሁን እንጂ እሺ ጋሽ ግን አጣባይ ነው። አለ ጉዱካሳ አለ ጉዱካሳ አለ አለ ጉዱካሳ አንተንማ አልጠየቅኩም እነሱማ እንደ ህፃን በማይገባ እየተቀበጠበጡ እንዳጋባቸው እነት እንደፍረ መንገር ግድ ካልሆነባቸው ይሰጋሉ። አልቻልኩም ማለት ስለም አይችልበታል ቅድም ስልክ ዝግ ነበር
አብረን እንድንመጣው ይስደው አዎ ባክሽ ምን አንዱ እኮ ዝም ብሎ የጨቀጨቀኝ የደወለች ጨቀጨቀኝ በጣም ጨርሻ ላይ ዘጋው አስታውስኝ ባለፈው አንዱ ደውሎ መቼ እንደውም ባለፈው ስራ አዳሪ ነበርኩ እሺ እሺ ወለናክስ ሄሎ ሰለሞን ይኖራል አለኝ ሰለሞን የለም ተሳስተዋል ብዬ ዘጋው ከዛ ድጋሚ ደወለ ሄሎ ሰለሞን እንፈልጊ ነው ሰለሞን የለም እኔ ሰላም ነኝ ሰለሞን አይደለም አልኩት ከዛ ቆይ ለዛሬ ሰለሞን ሁኝልኝ አይኔ መሰለኝ አይገርምም ማለት ጥሩ ነው ጥሩ ነው ምን ነው ምን ነው አንቺ ይቀናሽ ማ እኔ ልቀና እንዴ አንቺ ለምንድን ነው ሁልጊዜ እንደዚህ የምታስብ? እኔ ቀናለሁ እንዴ? እቀናለሁ? በእውነት በጣም ነው እንዴት ቀናለሁ እኔ እንዴት ቀናለሁ? ምን ችግር አለው ቀናው ብትለኝ? በጣም ነው ማስ እንዴት ቀናለሁ እኔ? በጣም ነው ማዝ ነው በእውነት እንዴ አንቺሽ ምን ነው? አንቺሽ ስማኝማ እሺ ቀድም ነው ሪጨርስልኝ በቃ ዝም በይኝ እንዴ አንቺሽ በግዜ አንተ እኔ የምታቂ ነበር ቢመስልኝ ዛለ ራሱ ትምርት ቤት ዛሬ ሲያቃጥሉኝ ውዬ ነው የመጣሁት አንቺ ደሞ ቤት ሰላም ሰጪኛለሽ ተቀና እንዴ እንዴት ነው እኔ መቀና ቆይ እንዴት እንዴ አይደለ ኧረ እሱ እሺ ቅድም ነው ሪጨርስልኝ አይደለም እሺ ተኛው በቃ እሺ ለተኛ በቃ አንተሽ ኡፋ አንተ ደሞ ተነስ ስማ አንተሽ እኔ ጋር ነሽ ብለው ነው ይልጅልኝ እንዴ ለራስ ወድ ነገር ነው እንዴ በኋላ ደግሞ ጨርቁ ልታስተው ኦ በእናንተ እኔ ጋር ነኝ አይ ቆይሽማ ቆይ እሺ ሄሎ እንዴት በዚህ ሰዓት ትደውላለህ ነውር አይደለም እንዴ ይኸውልህ እኔና ሷ በፍቅር ቀለጥ ብለን ባለጌ ስዳደግ አንተንም እሷንም ሲወል ነው መጨመራችሁ አረኛ ገነት ውስጥ ነን እኔ በህይወቴ እንደዚህ አይነት ሴት አጋጥሞኝ አያውቅም ስማ የምለቀህ እንዳይመስል እኔ ቢተው ቱ ኤል ሴት ነኝ ቁጭ ብዬ ሸናል አንገትህን ቆርጬ የጦስ ዶሮ ነው ማስመሰል ያንከቷት ይልቅ ይኸው እርሳት በቃ ባለጌ ስዳደግ ትይ ጉንዳኑላ እጀረዛ ዊ ጋሽ ረስቹ ለካሬ ደጃ መውጣት ፈራለ ና አልተጠየቅኩ ነው አታውራሽ እሺ ቾል ይሄንን 304 አስፈራ ባለፈው የመጣው ነው በል እሺ ቶሎ በል ሰውዬ ቆይ ተስፋ አትቆርጥም እንዴ? አንተ ነህ ተስፋዬ። ሚኪሌላንድ ኮንዶሚኒየም ህንጻ ቁጥር 103 የቤት ቁጥር 234 እሺ ምን አደርግ ነው የምትለኝ? እስቲ ወደ በረንዳ ብቀበል። እ? ለፊት ሰዎች ታዩዋል ስማ የኔ ሰዎች ናቸው የታዘዝከውን የማትፈጽም ከሆነ እዚህ ምዘመ ምትልበትን ይገርዙናል እቤት ውስጥ ከሆነች አውጥተህ ልታቸው አለበለዚያ እስከ ዛሬ ማታ አንገቷን ይዘን እንድታስረክብ አላውቃትም አልኩኮ ወይስ ስልኳን ስጠኝ እሺ ነው ከየት ላምጣት ከገነት እስከ ዛሬ 12 ሰዓት ጊዜ አለ ነግሬያለሁ
አበጋሽ ለመሆኑ ደና ሰው ነው? አረ ክር ያልገባበት መርፌ እኮ ነው የመስለው ጋሽ ፈጣሪን ካልፈሩ ይሰፉበታል። ይረዳ ወረኛ አይ መስለኝም ጋሽ እሱ ከስራ ብቻው ነው የገባው ምናልባት ሌላ ቦታ አስቀምጧት ሊሆን ይችላል። ማስቀምጧታል እንጂ ቢያስቀምጣትማ ነው ስልኳን አጥፍታ የጠፋችው። ወይኔ ቢቶ ሰውዬው ደንነት ነገር ሳይሆን አይቀር። የቱ ሰውዬ? የቱ ሰውዬ? ስልክም ይደውልልኝ ነው እንዴ? አሁን ደውሎ ስሜን ክፍለ ከተማዬን ቀበሌን የቤት ቁጥሬን ምን ያነገረኝ ነገር አለ? ትንሽ ብቆይ እኮ የጫማ ቁጥሬንም ሳይነግረኝ አይቀርም። እኮ አንድ የሚያቀው የቴሌ ሰራተኛ ካለ በቀላሉ ሊያገኘው የሚችል ነገር ነው። በሆነ ዘዴ ሸውዳቸው ጣና እዚህ ሆነ ማን አልፈልጋለሁ ሞክራለሁ። ምንም ማቀው ነገር የለም ወንድሜ። ሄደ ለምን አታመጣም? አይደለም ይወልቆ ይላ ትከራከራለህ እንዴ አንተ? አንተስ ትባላታ አታመጣም? አትሄድም? አይደለም አትሄድም? ማላቃትን ሴት እኮ ጋር አታያለህ? አይደለም እኮ በእናትህ ይወል። እሺ እሺ በእናትህ ከገኝሽ ቆይ ቆይ። አንተ የሰው ምስት ምን ያረጋል? እኔ እኮ ምን እሺ አንዴ ይህ ከሆነ ስንት ጊዜ ሆነው? ሶስት ቀን። ሶስቱንም ቀን ሲያስቸግርህ ነበር? መጀመሪያ እኮ እኔ ነገሩ ቀልድ ነበር ይመስለኝ፣ በኋላ ግን ነገሮች እየባሱ መጡ። መውጫ መግቢያ ሳጣ። ዛሬ መጥራሽ ቤቴ ድረስ እኮ ነው የመጣው። ማስረጃ አለ? አዎ በደንብ። አየህ ምን ያህል ሲያሰቃየኝ እንደነበር አየህ። ነገሩ ይሄ ብቻ በቂ ማስረጃ ይሆናል። ተደዋውላችሁ ምን እንደተባባላችሁ እኛ እናጣራለን። እንደሱ ማድረግ ከተቻለ ጥሩ ነው። ይቻላል ይቻላል። ሁለታችንም ስልክ ቁጥር ይዘን ቴሌ ሄደን ቃል በቃል ምን እንደተነጋገራችሁ ማጣራት እንችላለን። ማለት የተባባልነው ነገር ሁሉ ስለኛቱ? አይ ያለፈ አልፏል። ማጣራቱ ምናምን ትንሽ አይከብድም። ያለ ማስረጃ ምንም የሚሆን ነገር የለም። ሁሉንም ነገር እኔ የዕለት መዝገብ ላይ አስፈርዋለሁ። አንተ ግን የሁለታችሁ ስልክ ቁጥር ጽፈት ሰጠኛል። ሶሪ ላ አቤት አቤት። ይሰማል? መቼ? በጣም ጥሩ። እሺ እሺ፣ አሁኑኑ አባሎቻችን እንልካለን። እሺ እሺ። እና እንዳልኩ ይሄንን ማጋይበር ለቀብሽ እንተማ ምን አለ ቀልድ እንጂ ነሽ
ሰላም ምን አለች? እሷም አልነገርኳትም። ለምን? ምን ብዬ ነው መነግራት ለሷ? አንዱ ሚስቴሪ ያማገጥክ ነው ብሎ የደወለልኝ ነው ብዬ ነው መነግራት። ታዲያ ምን ችግር አለው? አንተ አላረከው አርገሽዋል። አንተ ብሽቅ ስነ ስርዓት ያዝ። ታዲያ ምን ታካብዳለህ? አስነግራትም እንዴ? አንተ ትቀልዳለህ እንዴ? ለነገሩ መቼ ዕለት እኮ ልነግራት አልኩና ከዛ በኋላ እሷ ቀድማ አንዱ እየደወለልኝ ነው ምናምን ስትለኝ አበድኩኝ። ቡራ ከረዩ አልኩ፣ ተቆጣዋት። ከዛ በኋላ ምን ብዬ ልንገራት? እኔማ እሷ በታሪክ እንድትሰማ አልፈልግም። እሺ አሁን ምን ይሻላል? እኔም እኮ ምን ይሻላል ልልህ እኮ ነው የመጣው። እንዴት አንተ አንተሽ አንተን ፈልጎ ነው የመጣው? ታዲያ ሳትታ ምን አለ? የፖሊስ ጣቢያውን ጉዳይ ተወልድ ነው የመጣሁት። ችግራል? አይ የለማ። ዘንባቦ ልክልሻለሁ። ሸኘኛ ነገራት እንዴ? እንዴ ታዲያ የተባልከውን ፈጽማ። እሺ እሺ። ሰላም አይደለም እንዴ? ሰላም ነው። እዛ ትምህርት ቤት ልጆች ተጣሉና በቃ አሁን ሰላም ነው። እኔ ወንድም እንትን ፈልጌ ነበር። ምን እንትን ከገዛ ራስ ትጨናነቃለህ እንዴ? አንድ ብር ብቻ። ይኸውልህ ወንድሜ፣ ከሶስት ቀን በፊት ይቅርታ የተሸጠቀ አይመለስም። አይ አይደለም፣ ከሶስት ቀን በፊት የሆነች ጠይም ረዘም ያለች ልጅ እዚህ መታ እቃ ገዝታ ነበር። አዎ አዎ አዎ። አድራሻውን ታውቀዋል? እንዴ መሰለ መጀመሪያ በዚህ ሰውክል ወደ ታች ትወርዳለ። እሺ። እና የሆነ ቢጫ ትልቅ ፎቅ አለ። እሺ። ከዛ ወደ ቀኝ ተፍ ስትል አጂፕ ነገር አለ። አጂፕ። አሁን ኖኮ ነው አለ። እሺ። ከዛ እሱን አለፍ ብለው ወደ ቀኝ ገባ ስትል እህል በረንዳ አለ። እሺ። ከዛ እህል በረንዳዋን ትንሽ ወረድ ስትል አማኑኤል ሆስፒታል አለ። እዛ ግባና ታከም። እሺ። አንተ ስማ፣ ያሁን ልጅ ምን ፈልጎ ነው የመጣው? ኮንዶም ይገዛ። ኮንዶም? የጋሼ ሚስት ሻውን ከየት አባቴ ነው የማመጣት? ከየት አባቴ ነው የማመጣት? እመቤቴ፣ ቢተው ውለዳት ይለኛል። እኔ የት እንዳለች አውቃለሁ። ያኔም እኮ እሷ ሚስኮል አድርግልኝ አለች። ሚስኮል አስደረግኳት። ቆይ ሚስኮል ማድረግ ይከለከላል? እባክሽን መቤቴ፣ እውነቱን ግለጭለትና ቢተው ይተወኝ። አንተ ውሻ! ጭራሽ ኮንዶም! ኮንዶም ጌታዬ፣ እኔ ለእሱ አይደለም። ታዲያ ለእኔ ነው? አረ ለሚስቴ ነው። አንሸፋፋ የምታመልጠ ይመስሉሃል አይደል?
سمع زاري بات ملسات نورو لاستيك هن نبر ما صوت اشي اشي اكزيريستلين غاش بيتاو اكزيريستل بطام امسغنال امسغنالو አመሰግናለሁ ማለት ይትም ዘለይ ስትመጪ እዚ ተጎልጭ የምጣበቀሽ እሺ ሊድል አልባልኩኝ እንደው ልውጣል ባልኩኝ ወጣ ታዲያ በቃ ዝም በላ እኮ ዝም ላሉ አ እሱ ብሶ ደሞ ትንጫንጫለች እንዴ አረ እንዴት ያለ ነገር ነው እንዴ እንት ትደራ አረ እንዴ ደሞ በሶ ደሞ ነው እንዴ ለምንም ታግረመረመው በቃ ዝም ብላላችሁ ነው ምንም ይያሉ ምን ነው ነው ደባረን አትቆጭኛ ሻው መሰረታ ማን ብሎ ምን ነው ብሎ ትንሽ ነው ለምን አንቺ ከሌለሽ የት ነው ጣፍጦኝ ይባል እኔ ያውቅሽ አይደለ ቢሞት ቢሞት ምን ትላሽኝሽ ፈላውን ድቃውን ይዘና እቃውን ይዘ ተከተለኝ ያንን እሺ ትወርሳለህ በቃ ስሞትልኝ እሱም አራስሽ ጉራሽ አ ያንን ራስሽ ጉራሽ ቤት እንዴ ወይ ራስሽ ጉራሽ እንዴ ጉራሽ አትስጣለ ግን እንጂ በጣም እኮ ነው ወድስ ዛሬ ባትመጭልኝ ኖሮ ምን ትሆን ነበር እንዴ ሆቴሉ ቆራዴን መዝና ጨክኝ ብኝ ማለት ትወደኛለህ ቢት ታም ቆይ ግን አሁን እንደ ፍቅር ኬት ላይ መጣል ከቻይና ከዚሁ ነው አዘርስ እንዴ ታድስ ኦሪጅናል እንዴ አልተበረዘ ያልተከለሰ አቤት ሙት አራት ሰዓት ሙሉ ከኔ ባትለይኝ ደስ እንደሚለኝ ታውቂያለሽ አትሰለችኝም እኮ ለት ያው ደሞ ከቤት ስወጣ ቆልፍባት የሚለኝ ነገር አለ የረሳው ነገር የለም ምን
ነገ ቀኑ ምንድን ነው? ነገ ቅዳሜ ነው። ቅዳሜ ይደገም ቅዳሜ ይደገም ቅዳሜ ይደገም ቅዳሜ ቅዳሜ ገበያ እኔ ቅዳሜማ ቅዳሜ ነው። ግንቦት ያማረ እንዴ? ጀግናው ያደግ ሰራዊት ደርግ ይጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ አለ። ወይኔ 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 እኔ አረባ አረባ ሰላም ይሁን ሁሉ ያስተውሰውና ሊደርስ ሲል እኮ ነው ምረሳ ሚካብቻ ቀን ይረሳል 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 ሽቆያ ታምነኝ ስሙን ሻል ታዲያ ተውኛ ቢት እስኪ በኔ ቦታ ሆነህ ይው ውሻ እኮ ነኝ እንዶ ማረባ እነት ግን ነው አትረባ ዶ ገብርኤል እነት ይሄ ለምን ሁለት ሶስት ምድራሱ ትንሽ ትንሽ ሰላም ነገ ከአዲስ አበባ ወጥተን አሪፍ ጊዜ እናሳልፋለን። እሺ ገብርኤል እምዬ ማርያም እመቤቴ ከዚህ በኋላ በቃ ነው። አቤት አቤት ማላማ ታቀበል ካንቺ ነጥለ እንዴ እኔ እንዳንቺ አይነት ምስኪን ታገኛለሁ? አሁን ነው ታየ አይ ባባይ ባል እስኪን ከዚህ በኋላ ቀናት አዲስ በቃ በቃ ተው በቃ ዝልሽ ቢትዬ ተው ሙች ተው ሙች ተው ሙች ምን ነው እሺ ብትደግመውስ ምን ቀናቱ አረ ያንቺን ጎራዴ አንስቼ ቢትዬ ቢት ቢት ቆይ ትኝ ብኝ ነው ካንቺ ወልታል ምንስ ወይ ለመሆኑ የት ነው ያደርሽው? ንገረኝ ንገረኝ አትቆጣ ያለፈ ነገር አይደል እንዴ እነት እነት ልብ ውስጥ ወይኔ እነት የት ነው ያደርሽው? ቢት ደግሞ እናት ጋር ነበርኩ አረ ምን? አይ ማዘርም እኮ ነግራኝ ነበር ለነገሩ። አረ ማዘር ሄሎ ሰላም ታንቺ ጋር ነበርች እንዴ? እህ እንዴ እንዴ ማረካታለሁ አንቺ ደሞ ነው ለኔ ነው እንዴ እንትምትውልግል ምን አልኳት ነው? አ ታዲያ እናት ነግረኝ አትነግረኝ ታዲያ እንዴት እንደቸኮልሽ ነግርሽ አልችልም ሰላም አንተ እንደዚህ ለመስዋዕት ያበቃ ምንድነው እንዴ ሰላም የምን ነካሽ የነገዋ ቀን እኮ ማለት በህይወታችን ትልቁ አወጣ ነው ቆይ እንዴ ስንት ሰዓት ይሆናል ሀ ስንት ሰዓት ነው ነው ምን ሰዓቱን 12 ተኩል ነው እጂ ለ11 ሩብ ጉዳይ ለ11 እሺ 12 ተኩል ለ11 ሩብ ጉዳይ እኔ ማቀባይ እሺ ለ11 ሩብ ጉዳይ እቺን ከተማ ለቀን ዘና ተላለፈ በሳቅ ሙት ተና ምትለ ምንድነው ፈራሽ ያርስቱ ባቢሎን በሳሉ ምን በሳሉ ባቢሎን በሳሉ ባቢሎን ሳሉ ስታሰበ ከዛም እንደማረም ታቀ ሁለቱ ባልና ሚስቶች ለብቻቸው ማለት ነው የኖሩ ቤታቸው ለሁለት ከፍለው እሱ እዚህ ጋር እሷ እዚህ ጋር የኖሩ መበሻሸቅ ነው ስራቸው እንዴ ምን ሆንኩ ብለው አንተ ተብሰን ቺት በስተባብረ ነው እንዴ ቀናት ነው በዚህ ድሚያቸው ተውክ አሃ እንዴ እንዴ ገብርኤልን እመቤቴን አሃ ምን ዋሽ ትዳር እኮ ያደሩ መስከናላ አንድ እንዴ የምሬን ነው እንደጎናም ተዘላለም ማበዳል እንዴ ወይ አንዳንዱ ሰው ደግሞ ያበዛዋል ሙት ይልቅ አሌክስ ይም ብታዩ እንዴት እንደሚተውል በጣም ነው የምትወደው ማን አሌክስ አሌክስ ማለት ያለማየው ታደሰ እሄ ጥቁሩ ምን ጎበዝ ነው ማለትሽ በጣም እንጂ
ግን ቢት በጣም እርግጠኛ ነኝ ብዙ ተኩላሽ ነው የሚያሳድዱት። አንዳ ተኩላማ እዚህ ነው ያለች። ምን ይሆንክ ነው? ባክ ዘርበይ ከፈለክ ልታገቢው ትቻለሽ። እኔማ ባላለኝ ባል ያለው ሰው እንደዚህ ያወራ ቲ ኧረ ባክ ዘርበይ አንተ እኮ አታፍርም ይሄኔ በዚህም ቀጥታላል ማ አንተ እዚህ እኔ ነኝ ባንቺ መቃን ነው ባክሽ ታዲያ ምን ያመናቅራል? ባክ ዘርበይ አፍሽን ዝጊ። ስሚ ቢታ ይቀናል ብለሽ አስበሽ ከሆነ ያው አዝለሽ መዞር ትቻለሽ። እሺ እንዴ ኧረ በእናትሽ ጎራም ሰው አሌክስ ምናምን ትያለሽ እንዴ አታፍሪም ትንሽ? ስሚ ቆይ እኔ ማግባት እርግማን ነው እንዴ? እኔ ማግባት እርግማን ነው? ምን ሆነሃል? ባክ ዘርበይ እንዴ አንቺን ለማስደሰትና በእኔ ክብር እንዲሰማሽ ስራዬን ትቼ መድረክ ላይ መወራጨት አለብኝ? ከቻልክ ሞክረው። አንቺ አየሽው አይደል? አየሽው አይደል? ንቀትሽን አየሽው አይደል? ተውይልተኛበት ባክሽው። የት ነው የምትተኝ? እንዳትነካኝ። ተጋባሽ ነው የምትተኝ? ዘርበይ ከማን ጋር ነው የገባሽ? ምን አገባ? ከማን ጋር ነው? ምን አገባ? እስቲ ወንድ ወንድ ነህ ወይ? ወይኔ ወይኔ ቢታው ይበለኝ ይበለኝ። የትም ተዘላዘለች ስትመጪ እጅን ከፍቼ ጠብቅሻለሁ። ድንጋይ ላይ ውሃ ያፈሰሱ ከመኖር ከጎረምሳ ጋር መንዘላዘልሻለሁ። ባክ ዘርበይ ኑሮ ነዚ ነዚ ሰውዬው እየደወለ ነው። እሺ እሺ። ሰላም ያለች እንዴት ብዬ ነው ማውራት?
ማታ አፒስ ነው አላልከኝም ነበር እንዴ? ስማ ቆሽ ለምስጋና ቢሆን ሲደውል እ? ማ ምን ምን እንደሚያካክሉ አይታችሁ? አሁን ሰላም ሰማች ማለት ነው። አለቀልኝ አለቀልኝ። ተው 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 በሉ ተው ተው በሉ በሚስተና ፍሪዝም ትላለህ እንዴ? አንድ ነገር አድርግ እንጂ ต้อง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 
ليت الرساله يس متى سلامي منون كو بشكوي ها منون انت رغاغا من ذي هنا من غير ميت كو عارف كوي لمن ذي هنا كبروم سلامي قال كيدانن مياكل تلك نغر اندي اندي بقلالو كبرال انو تلك نو من ذي هنا غنيت ميدال كوي كوي سلامي يهول اشي اشي اوتيل زنا كبرو بيتاچن منالن بيتاچن ما من مالالم كو ندوم ماهم غبتن كنكمانو افاوتتو منالكواچو ميدال ወጥ ሊዛ ክፍል ሊዛለ ወጣት የለ መግባት የለ ሁለታችን ቁጭ ብለን አለማችን መጣ ቤቱ ታሽጓል Thank you.
ተጎድቻለሁ። አስተማሪ ክላስ ውስጥ ያስተማረ እሱ መስኮቱን ከፍቶ መስኮት መዘለል አለበት እንዴ? የለበት ቆበዞች ስልክን አትቀይር። ወይ ቤቴ አድራሻዬ የስራ ቦታዬን ካወቀ በኋላ ስልክን ብቀይር ምን ዋጋ? ለቆ ማረገው ነው ግሬ ገባ። ወይ ጉድ። ለምን አግኝተው ምንም እንደማታውቅ ነው ምን አልነበረ? እኔ አድራሻው ነው ታውቃለሽ። ማን ይተቻለ? የሱን ሰዎች እናቃሽ ሁሉ? በቃ ተከትለናቸው ነው ይደረ? ማይ ስራ ቦታውና ቤቱን ማግኛ። አንድ ነገር ቢደርስብኝ ግን ነው። አንቺ ለምን እሺ ጌታዬ ምን ልታዘዝ? አላውቅኝም እንዴ? ታ ምን ማለት ከስተመር ስለሚመላለስ እኮ ሁሉንም ማወቅ አልችልም። ይቅርታ አድርግልኝ። እቺን ያትና ከዚህ ውስጥ የመረጥከው ነገር ታጫውልና። አይ እኔ እኮ ግድ የለህም አትጨናነቅ። ባክ ባክ ምን ይሆን ነው የምናደርገው? አቅም እንዴ ነው? ለማ ምን አቀማልኝ? ግድ ግድ ነው። አይቀፋ ግድ ነው። እጭን መስራት እንዴት ያቅታችኋል? ዝም በለኝ። ይሄን አንጭባ ማንቁርቱን ይዞ መምጣት ይሄን ያከባል ነው? ከባድ ነው። ቶ ተወው። ማንንም አልፈልግም። ቶ እኔ ራሴ ጨብጬ ይዤው መጣል እንዳለ አንተንም እንዳላገኝ እንዳላይ ነግሬያለሁ። ምን ይሻላል ቴዲ? የልጅቷ ስልክ የግዴታ ማግኘት አለብን። እና የሷን ስልክ የት ማምጣት እንችላለን? የሰውየውን ስልክ አይተዋል? ሞዴሉን? አዎ። በቃ ምን አሰብክ?
ተመሳሳይ ቀፎ ፈልገን እንቀይርበታለን። በቃ ኮበረ ላይ ነኝ መኪና ያቆም። ሁለት ደቂቃ አትበል እንደዛ አትበል አላ አላልኩ ይያለው ታዝ እንደዛ ይያለው ቆይኛል ሄሎ ተረስተልኝ ጌታ እንደው ነው አሃ ታዲያ ልክ ይለን እናንተ አው የማጭ ኖ አልቋል ሁለቱም አልቋል አአ አንተን አይደለም አንተ ዝም በል ይቅርታ አርሶ አይደለ አይ ሌላ ስልክ ይዤ ነው ይቅርታ ይቅርታ እኮ አው ለፌጆ ማልቋል ቢትሎቹ እኮ ገብቷል ለምን ሰው አይልኩታል ገራ ምን ችግር አለ ለኔ ካለው ዴሊቨሪ የሚያደርጉ ልጆች አሉ እኮ ችግር የለው እሺ እሺ ጌታ እሺ ቴንክ ዩ ይቅርታ አስቀመጥኩ አይደል አይ ችግር የለው እ እቺ ባንዴ ሄሎ አ ስማ ጉዳዩን ጨርሳችሁ ገላችሁት ኑ በቃ እ እሱን በቃ ከኮምፒውተር ላይ አወጣልሃለሁ ፋይሉን እሺ እሺ አትከፈፍ እሺ እሺ ምን ነው ጠፋ አለው ኑሮ የኑሮ ነገር ኩርጫ ወለ በቃ ኑሮ ኑርጫ አዎ ባለፈውም እኮ መጣለው ብዬ በዛው ጠፋው አላ ጠፋው እኮ ተመጣለው ብዬ ተፈኩ ነበር እና ምን ወሰንክ ያው እንግዲህ መቅማጭ እየተቀመጠ ነበር አይደል እኔ ምን እሰራለሁ ስማ ጉዳይ አስፈጻሚ ያረኩት ኮኔ አረባክ ሰው እየተው በቃ ሼ ፋይል ቁጥሩን አውጥቼ ይዤ እመጣለሁ። ቡዳ አስተማሪ ብለ ተቀጥራቸውን መልሰዋል ነው። በጣም አንዴ ምን ምንም ታየ። ምንም በላይ የሌለው ነገር እኮ። ይቅርታ እንግዲህ አላስተናገድኩም። አይ ችግር የለም። ሌላ ጊዜ ግዜው ስጪ ነው ማስተናገድ። እሺ ምንም ችግር የለም። እኔ እሺ እሺ ነው ታንኪ። እንዴ አይ
ምን አደረጋችሁ? የታሸገው ተልቷል። ሚስቱ ቤት ተመልሳለች። እሱን ግን ማግኘት አልቻለም። ይሄን አንድ ጭባ ማንቁርቱን ይዞ መምጣት እንዴት ያቅታችኋል? አረ ጋሽ የቻልነውን እኮ እያረግን እኮ። ሰውነታችሁን ስታደልቡ አእምሯችሁ ይዘጋል መሰለኝ። ሁለተኛ እዚህ መኪና እንዳጠር እንዳገባዝ ተዟል ግዛት ነው እ? በጠኩን ይገባው። ቀደም ልሸኝ ብለኝ ያለም። ሄድ የመጣው ወራጭ እዚህ ጋር አውርደኝ እዚህ ጋር አውርደኝ። አቁሞ መኪናው እዚህ ጋር አውርደኝ እዚህ ጋር አልሞክርም። ካንቺ ወዲያ ሰታላም ለማግኘት ሄሎ ስማ፣ ብሎ ቁጥር ስንት ነው? ማልበል ቢታው ነኝ ባክ። ጋሽ ቢታ ማኪናው እስቲ ያለው አንተ ነው የቅድሙ እዚህ ነበረው? አዎ ራሱ የምንፈልገው አንተ ነው። ወይኔ ቢታው መልቀቅ አለብን። ለምንድን ነው የምንለቀው? ቤት መቀየር አለብን። ከገዛ ቤታችን ነው የምንሄደው። ሰላም፣ የተሻለ ቦታ እኮ ነው። ሰፊ ግቢ ያለው ለአትክልት የሚሆን እዚህ አካባቢ ያለው ህጻናት ሸርተቴ ምናምን የሚጫወቱበት የተለየ ቦታ ያለው። ድፎ ዳቦ መጋገር ብትፈልጊም ጭሱ ጎረቤትሽን አያወቀውም። አይቻላት ውሻ አትወርድም። ናይን ደረጃ ተቆጣኛ ማታስፈር ተራን ደጋሽ ምን አገባ ማን ጠየቀሱ አሁን ታስወጣኛ አንተ አሁን ቆይ መጣው ልቆይ ውሻ ሂድ Thank you.
ማሎር ከመስሎ ነው እንዴ? ሰላም ይ አንተ ምን ሆነ ነው? ምን ነው? ቀልደን እኮ ነው። ጨዋታ ጨዋታ እኮ ነው። እንዴ ዝም ብሎ ቤት መቀየር አለ እንዴ? ቆይ ግን የምርም እንደዛ ወንድ እንደዚህ ነው መጣበቂኝ? ዋቴ ጎረቤት ወደ አዳጠሪ እንዴ ሰላም ይ ዲዛይን ጨዋታ የለም እሺ? ሱማይል ነፃነቴን ፍለጋ። እኔ ነፃነትሽን ናፈቅኩሽ? አረ ምን በወጣ አንበሸበሽከኝ እንጂ። አረ እባክሽ እኔ ለኛ በቃላት ሁሉ አወጥን ቁጥር የትም ከርሜ ነው። እሰይ ደግ አደረኩ። እንትን እንጂ። አረ ተይ አረ ተይ ነፂ ተይ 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 ወንድ ልጅ ጥሩ አለው ተይ። ቆይ አንቺ እንደኔ አይነት ሚስቱን የሚያከብር ባል ከየት ይገኛል? ባል ማለት እንዳንተ ከሆነ ባፍንጫ ይወጣ። እሺ ምን ይሁን ነው የምትይው? እንፋታ። ብቻ እኮ እኔ እናንተ አዎ እኔ እናንተ እንትን በቤት እንዲህ ለሁለት ለይተን አንቺ ከዛ እኔ ከዚህ ሆነን ተለያይተን ልንኖር። እሱን ታየዋለህ። ሰው ያሳልፈኝ ምን ልትሆኝ እንዴ? ኧረ እባክሽ ህይወትና ድራማ ይደበላለቅብሻል መሰለኝ። ስሚ ትዳር እኮ ቃቃ ጨዋታ አይደለም። ቃል በተለዋወጡ ቁጥር ረከቦት ይናጣ ሲኔን መልስ የሚባባልበት ሰውዬውን ታስወጣኛለህ አታስወጣኝም? እኔ እሺ እኔ ለማን ተሽ ነው የምትወጪው? ለቅናት። ከቅናት ጋርማ ተፋታን እኮ። ተይ ተይ እንጂ ትንሽ አንቺ ሄዳለሁ ባልሽ ቁጥር ከቤት ወጣሽ ቁጥር እኮ ነው ባጥንቴ ቀረው። አረ ለዚህ ነው ልብስ ላይ ላይ ልውልቅ የደረሰው። አሳልፈኝ በገብርኤል በእመቤቴ እችን ብቻ አለብኝ። አታፍርም? ዛሬም እንደገና ትምላለህ? እመቤቴን እችን ብቻ አለብኝ። ሰውዬ አሳልፈኝ። እሺ ትሄጃለሽ? የት ልትሄጂ ነው? ሽዋን በዚህ ሰዓት ታስወጣኛለህ አታስወጣኝም? በቃ ትሄጃለሽ። ተረጋጊ። እንደዚህ ሆነሽ ነው የምትሄጂው? ምን አገባ? እሺ ሳሚኝ ነው እንጂ ሳሚኝ ምን አለ እንዴ? ምን ሶታ ማንም የለም። እይ አብረኛ ተጠራጥር ነው። አይ ተይተሽ ነበር። በእናትህ ነው ተይና። አይ እኔ ዝሻል እንዴ? በሩ ላይ ድጋሚ ከጮህ ቶሎ ነው ታብይኩኝ። አሁን ሰላም ናችሁ አልከኝ እንዴ?
ስማ ሰውዬ ቤት ተሳስተ እንደው አንተ ከምስቴ ጋር ስማት አላፍኩ እኔ አንተ ታውቃለህ እንዴ አባቱ አልቆረ ምስቴ ጋር ደወልከው አልደወልኩም ሄሬዊ ይሄ እንዴት ያለው ደረቅ ነው አልደወልከው ያ አልደወልኩም አልኩኩ አልደወልክ እሺ ጥሩ ይሄ ማን ስልክ ነው እንጂ የማን ስልክ ነው የባሌ ስልክ አይደለም እ ሌባ ይስተን ቁጭ አርግ እዚህ ሰው ምስካ ማልቀቃል ሰላም በእውነት እኔ ምንም ማቀው ነገር የለም እሱ ራሱ ነው እዚህ ጣጣ ውስጥ የከተተኝ ምን አባክ ብይ እኔ ሚስተር ማርጥልኝ አልኩ ሌባ ይሁን ሰላም በእውነት ሰሞኑን የነበርኩበትን ጭንቀት ነው የነኝ ማቀው እኔ ምን ያህል እንደምወድሽና ታማኝሽ እንደሆንኩ ነው ያውቃለሁ ራስን ስለማታምኑ እኔ እንድትጠራ ሰላም ዳዊት በእግዚአብሔር አሳልፍ ይውል እኔ ጋር ያለ አንድ ንብረት ይሄ ብቻ ነው ከዚህ በኋላ አጠገቤ እንዳደረ ስማ አንተ ስልክህና ስማ ስልክ
አንተ ሰውዬ ከኔ ምን ነው የምትፈልገው? እና ሁሉ ነገር እኮ ነው የማይገርምህ የለታት ጉዳይ ለነገር እኮ ነው። እሜ ኢትዮጵያ ራስ ይቆምጭ በሚስኮል አይደል እንዴ? ኧረ እባክህ። እና ባለፈው ማለት ነው እሜ ለግብጽ እሜ ኢትዮጵያ ማለት ነው ትኩራት ምናምን የምትላት ማለት ነው እንትን ሚስኮል አደረገች ለግብጽ ማለት ነው። ከዛ ግብጽ ልትመልስ ስትል ዋኮትን ያሉት ቀርበንስ አባይ ብቻ ስለሆነ ዋኮት ሌላ ተጨማሪ ወንዝ ይጠቀም አትፋት መሰለኝ። አረ አለሽ እና እስቲ አንድ ወንድ ኮንክ ማለት ነው ለሱዳን ሚስኮል አድርግልኝ። አዲስ ነገር አለ? ምንም አዲስ ነገር የለም። አልደወልክላት? ደውያለሁ ግን ስልኳን አታነሳም። ሌላ ትሄድበታለች ምናምን ብለህ የምታስበው ቦታ አለ? ሁሉም ጋር ሞክር ያለው ግን ምንም ፍንጭ የለም። ያ ቢቶ ነው አለ ዝብሉ ነገር ውስጥ የከተተ። በቃ ለምን አናስከሽክሽው? እውነቴን እኮ ነው። እኛ ሰፈር ገጀራ ገጀራ ልጆች አሉ። በቃ 50 ብር ብንበጥስላቸው እግሩ ነው የሚሰብሩለት። አንተ ግን ያማሃል አይደል? እንዴት? ያንተ መፍትሄማ እኮ ምን እንዳመጣ አየ ነው እኮ። ጭራሽ ዛሬ ደግሞ ወንጀል ውስጥ ልትከተኝ ትጥራለህ። እንዴት እንደዚህ ስለኛል? እንዴት አለል? እስኪ አንተም ሰው አንድ የተሳካ ነገር እስኪ ንገረኝ እስኪ። እኔ ጓደኛዬ ተጠቃ ብዬ ስንት ነገር ውስጥ በገባው አንተ እንዴት እንደዚህ ስለኛል? አክተውኝ። አንቱታ ትበላ አክ። አንቱታ ሄሎ እንደናደርሽ? ምንም የተሰማው ወሬ የለም? ታይ እንጂ ተመስገን። እግዚአብሔር ይስጥልኝ። ለኔ የሚገባኝ ይሄ ነው? ለሊቱን ሙሉ አንቺን ስፈልግ ማደር አለብኝ? እንዴት እንደዚህ ታደርግኛለሽ? ቢያንስ እኔን ማዳመጥ የለብሽም? ምንድነው ማዳመጥ? ድጋሚ እንድትዋሸኝ? አንተ ሳትታመን እኔን እንድትጠራጠረኝ ነው ማዳመጥ? እሺ፣ ለማንኛውም ቤት ግቢና ተረጋግተን እናወራዋለን። ምን ቤት አለኝና ቤቴን ማፈረስከው? ለአንተ ቤት ማለት አራት ግድግዳና ሶፋ ማለት ነው? ቤቴ ማለት ትዳሬ ነበር፣ እሱን አፍርሰዋል። ቤት አፍራሹ ምን ይሆንኩ አይደል? ባዶ ቤት አስታቅፍሽ ልጥለሽኝ ሄድሽ አንቺ አይደለሽም እንዴ? አየህ አይደል? ስህተትህን እንኳን ለማመን ዝግጁ አይደለም። አዝናለሁ በጣም። ሰላም።
አታፍርም አንተ? ለምን? እንም ያክል ሰውነት ይዘ ከዛ ዝየቀደድ ኮዚ ትገባለ? ፀጉር እንዳጋዘን ቀንዳቆመ እንዲህ ብለ ምትሮጥ አንተ አለ አይደል? እና ታንክ ታንክም ያክል ድንጋይ ይዞ ሲመጣ ምን ላድርግ? ምንድነው? ሁለት ሰዓት ሆነ ተጨቃጨቅን። መጥቶ ፊት ለመደብ ነው ያለው። ባሆነ ነገር ቀልጃለሽ። አሁን ግን ምን ትለው? የምትፈልገው ነገር አለ? የቀረ ነገር አለ? በህይወቴ ትልቁን ነገር አሳጥተኝ ከዚህ በኋላ አንተን ምፈራበት ምንም ምክንያት የሚስቱን ሽማ የምትፈልግበት ይድና ፈልግ። እኔን ግን ተወኝ ተወኝ። ማን ነው? እንዴት ማን ነው? ቆይ እኔና አንቺ እንተዋወቃለን? ካላንድ ቀን ተይተን እናውቃለን። እኔና አንቺ እኔ ውሽማሽ ነኝ። ከዘመዶች ከጎረቤቶች አልፈ እዚህ ደረስ ጭራሽ በማላቀው ሰው አይደለም። አባ እንደ ነው ማንተ ለማታቀው ሰው አንቺ ራስሽ አይደለሽ እንዴ? በዚህ ሰውዬ ስልክ ደውለሽ አልፈልግህም ከዚህ በኋላ ደውልብኝ ገለም ገለሜ ነው ማለት ያለሽ አይደለም? ቆይ ከበሽታ መዳን ትፈልጋል? እመነኝ ቢት፣ እባክህን እመነኝ። አይቀለም እንዴ? አንቱታ ስልክህን ከስልኬ ላይ ዲሊት አድርገው። Thank you.
አውቃለሁ በድዬሻለሁ። ምን ፈልገ መጣ? ይቅርታሽ። አሁን ምን ይሰራልሃል? ያስፈልገኛል ሰላምዬ። እኔ ካላንቺ ባዶ ነኝ። ቀንቻለሁ። አዎ ቀናተኛ ነኝ። እስከ ዛሬ በአንቺ ፊት ንጹህ ሆኜ ለመታየት በየቀኑ ዋሽቼሻለሁ፣ በእውነት ዋሽቼሻለሁ። አሁን ራሱ ቅድም የተፈጠረው ነገር ምን መሰለሽ? እሱን ቴዲ ነግሮኛል። ይቅር ብለሽኛል። አዲስ ሰው ትሆናለህ ከእንግዲህ በኋላ። ልቤ ያንቺ እንጂ ቅናቴ አይደለም። ሰላምዬ እንጋባ።